ኦኬ ጃንዋሪ ላይ ለጃንዋሪ ነው ማሳያው ለዚህ ጋር ብዙ ማይባል ተካበደ አይደለም እስቲ አሳየኝ ዳ በዩቲዩብ ምን ነው ታገኘው ማን ይሻል አይዞማ በልቶ ነው ማደር አይዞማ ያያላ እንደሰራው ነው በወር እንደሰራው ነው የሚከፈል ለአንተ ስለሆነ ነው የሚያሳየው What's up everybody? እንደምን አላችሁ? ደም ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? ተጠፋፋን። በሰከንድ ቻናል ተመልሰናል። ሁለተኛ ቻናል ለምን ልትሉት ይችላልላችሁ? Maybe ኖ እንደምታስቡት አይደለም። ቻ በዚህኛው ቻናል ላይ እስጆን በር የተቀምጠን አይደለም እንሰራው እየተንቀሳቀሰ ዘናፈታ ነው እንለው። እና ቪዲዮን ከመጀመራችሁ በፊት ሁላችሁም ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ዛሬ የብዙ ሰዎች ጥያቄ መልስ ይሰጣዋል። በዩቲዩብ ቦር ስንት ነው የሚሰራው? ስንት ታገኛላችሁ? በዩቲዩብ ስንት ብር ነው የሚሰራው? ሁላችሁም ጥያቄዎቻችሁ ይመለሳል ማለት ነው። ሁሉም በየክፍሉ ይገቡ ጠይቃችኋለሁ። ቪዲዮ ለመስራት ምን ይጠቀማሉ? እና ምን ያው ነገር ነው። እና ሰብስክራይብ ማድረጋችሁ ቶ እንወጣለን። ወደ መጀመሪያው ክፍል እንሄዳለን። የመጀመሪያው አጠገቤ ካለው ሰው ነው የሚጀምረው። የኔ ክፍል ነውና የኑቲ ክፍል ይሆንና ወደ ኑቲ ክፍል እንገባለን። ዋትስአፕ ኑቲ ያውላችሁ ኑቲ አለ። ምን አይነት ምልክት ነው ደግሞ እሱ? እሺ ብዙ ጊዜ ክፍሉ መቀመጥ ነው ያዘወትረውና እስኪ ምን እየሰራ እንደሆነ እኔ በዛውም ጥያቄዎቹን እንጠይቀዋለን። እሺ ምን እሺ ምን እሺ ማን ማናት ማናት ይሪ ማውረዝ ማናት ሽልሽ ምን ነው ወይ ወይ አታ ወይ ወይ ቀጣይ ደሞ አብርሽ ክፍል ነው የምንገባው። አብርሽ ቪዲዮ ቀርጿል ኤዲት እያደረገ ነው። ሰላም ሰላም ኤዲት እያደረገ ነው። ፒስ ነው አብርሽ አንዳንድ የግፍ ልጠይቅ ነበር። ራሴ ምን እየሰራች ነው? ሳብ ማን ትስለሻል? የባቢ ወላጁ ይሄን የመሰለ ቪው እያየ የሚቀርጽ የሚኖር ልጅ ነው። ስልክ እያወራ ነው እና አውርቶ ጨረስ ይሆናል። ኦኬ ኦኬ ኦኬ። አይ ባቢ አንዳት የግፍ ልጅ ነው። ምንድን ያለው በምድር ብትቀርጸው ምናምን? እኔ የምቀርጸው በሰው ካሜራ ነው፣ በሰው ማይክ ነው። ላይት ይችላል ኑቲ የሚጠቀመው ላይት ይሄንን ይመስላል። ቤት ላይት ምናምን እያላችሁ የምታማሩ ሄዳችሁ እንቀላለች ላይት መግዛት ትችላላችሁ። ከሌላ ነገር የለም። ባክግራውንዱ ይሄን ይመስላል። ቪዲዮ ላይ ባክግራውንድ ላይ የምታያት ማለት ነው። ወንበሩ ይሄን ይመስላል። ክፍሉ ይሄ ነው። ወዚህ ኑቲ አልጋ ደግሞ 1 ሜትር ከ20 ነው። ፍራሹ ግን 1 ሜትር ይገዛል። ሶፊያ ነገር ለማድረግ ሞክረናል። ሴታፒ ነው ይሄን ይመስላል። ብራን አለ ማስተካከያ እዚህ ጋር ሪንግ ላይት አለ። ሪንግ ላይት አለ እዚህ ጋር ካሜራ የምትቀምጠው አሁን ሪካርድ አድርጌበት ሜሞሪ ለውጣ ነው ግየው ነው እዚህ ጋር ነው የምቀምጠው። የተለያዩ ሌንሶች አሉ። ማይካችን እዚህ ጋር አለ። ሌላ ኪቦርድ አለ። ሞኒተር አለ እዚህ ጋር እንደምታዩት። ፒሲ ዩዘር ጋር አለ። ተምኔል ደግሞ ዋልኮም አለች ፓራሊሲስ እዚህ ጋር ይበለው። ስልኩን ሁላ እንዴት እንደሚያስቀምጥ ፋንሲ የሆኑ ነገሮች ብቻ ናቸው። በቃ አም ሶሪ ምንም ማረጋ ይቻላል። እንግዲህ ስቱዲዮአችን ይሄንን ይመስላል። ስቱዲዮ አይደለም ብዙ ነገር ነገር አለ። አዎ ስልክ ከነሽ ግን ከሁሉም እንትን ቢሉ አንቺ ነው ማይክ አለው። ማይክ ነው ረዳሻለሁ። ልክ ነሽ። ያው ይሄ ተማሪ ምን ተቀበው ይሄንን ከኋላ ደግሞ አባቴ ብዙ ነገሮች አሉ። ቫይዚ ይውላችሁ እዚህ ቤት ስትመጡ አንድ ምትረዱት ነገር አለ። ባጥንኩ ነገር ይሄ ነው። ከዩቲዩብ አተረፍኩት ነው። ይውላችሁ እንዴ ቪዲዮ ገብታችሁ ይውትና ባክግራውንድ ላይ ዘይት አለ። ውድ ነገሮች ኳላት አስቀምጣለሁ እንደ ዘይት ምናምን የመሳሰሉ። ከዚህ ውጭ ውድ ነገር አለ? የለም። ለከተ የለም ማን ለከነ። እቺ ደግሞ ማለት ነው ታባታ። ይሄ ነገር ቤት የገባ ሰዓት አባቴ በቃ ላይፋችሁ ሁሉ አንይ ተታከለ። በእውነት አባቴ ቴንክ ዩ መሻባ። ይሄ ሴት አፕ ቢዝነስ ሴት አፕ ይሄ ማንዳን ይሰራልኝ
your love. ይመች ማ እና ማ ሴታፕሽ በቃ እቺ ነው ቆላ እቺ ትበራለች ይሁን አባባላት ምንም ዋናው ቱሉ ሳይሆን አሰራርህ ነው ዋናው መስራው ስራ እንጂ ያለ ነገር አይደለም ስንቶች ባላችሁ ነገር ደግሞ ዩዝዋችሁ ነው ሲወጭ ትጁ ይላል ምን ማለት ነው ስሜት ያለው ምን ማለት ነው ነገር ስሜት ያለው ያለ ተጠቀም መስራት ትችሉኝ ዝም ብለን በስልክ አይፎን በስልክ ፕሪሚየም ፕሮ ነው የምጠቀመው እኔ አሁን እየተጠቀምኩበት ያለው ፕሪሚየም ፕሮ ነው ለተምኔል ደግሞ ፎቶሾፕ የምጨርሰው ወሰን ዲያቂ በዩቲዩብ ቦርስ እንተታገኛለህ አንተ ደግሞ እንደ ሌሎቹ ጠይቃለህ በዩቲዩብ ቦርስ እንተታገኛለህ ፕሮ ነገር የለም ስለማ ሚኒማም እና ማክሲማም ሚኒማም እና ማክሲማም እና እነሱ ሌላ ነው ግን በቃ በጣም ይለያያል እንደሰራው ቦር እንደሰራው ነው የሚከፈለው የሆነ ፊክስ ሊሆን ነው እና አብዛኞቹ ዩቲዩበሮች አይመልሱም ይግልጽ ነው አንዴ በጣም ከመሰከ ተናገርከም አያዋጣም ይላሉ ደሞ ከፍተኛውን ያገኘውን ከተናገርከም በቃ ሁሌ እሱን ይታገኝ ነው የሚመስላቸው ሰዎች እና እንደዛ አይደለም በቃ እንደሰራው ነው የሚከፈለው በየወሩ እንደሰራው የመጨረሻው ክፍያዬ $2,700 ነበር ያ ማለት በኢትዮጵያ 125,000 ነው እንዶም ሰሞኑን በጣም ያስጨነቀኝ ነገር እሱ ነበር ታቃለ 20% እና ቀረል ታሳየ ነው በጣም ናይስ ናይስ ሚ እሺ እንደውም ቀደም ይያዩት ነበር ማን ሶስት እንዲ ነገር ነው ስለዚህ ጋይስ ሹፉ እዚህ ጋር ይሄ ቻናል ነው ዋፊሲ ማፊሲ ፕሮፋይል ሪቪው እና ሱሪው 44% ነው ዲክሪዝ ያደረገብኝ 44% ወርዶበታል ያው እዚህ ጋር ስንት ነው ላስት 20 ዴይስ አዎ ማን እና ይሄ መታየቱን ብር ምን ብዬ እንደማሳያት ማለት ይሄን ማሳየት ራሱ ይደብራል ያፍራል እኔ ገባኛ ያለፈው ወር ምናምን ብትመጣ እኮ ችግር አልነበረ አሁን በዚህ ወር ማለት ነው ለባዶ ቤት እንግዲህ ይመጣ በቃ ወር ይሄን ያለው የሚከፈለው የብዙዎቻችሁ ጥያቄ ተመለሰ ይመስለኛል ይሻላል አይዞማ በልቶና ማደር አይዞማ ብዙ ማይባል የተካበደ አይደለም የተካበደ አይደለም እስቲ አሳየኛ ለታስ ለራሴ ቻናል ሳላሳያችሁ አንተ ማሳየት እንደምትምለ ኖ አይ ነው ዝም ብለ ወጥ ጋይስ ያያችሁ ቀለል ያለ 6 ሚሊዮን ምናምን ዶላር ምናምን ሸከለው ወርክ ሃርድ ፕሌይ ሃርድ ይላል ፈረንጅ እና ከለፋ ከታርክ ታገኛለህ ሀ ጋይስ ፓስፖርት አለ እስቲ ምንድን ነው የምትራቸው ዲ ስካውን ዩቲዩብ ጀመራችሁ ምን ጀመር ጋይስ እንግዲህ አብሪሽን ባይታችሁታል ምን ያደምይከፈደው ምናምን አስካውድ ድረስ ፈዛችኋል ምን እየሰራችሁን ዩቲዩብ ጀምሩ እንጂ ዴ ባቢ ስንት እንደሚከፈሉ ታውቃለህ አብሪሽ አባታችን እንደኛ ይከፈላል አሳንታ በሱ አንጻ አይከፈልንም እኛና ስንት ነው ወይ ዩቲዩብ ሪሰራ ምን ማለት ነው ዩቲዩብ ሪሰራ እና አብሪሽ እኮ ምናምን በቃ ለዓለም እናገር ነው ሁሉ አይ አይ ግን ዝም ብዬ ቀንሽ ምናምን ውሸት ብለህ ነበር አዎ እኮ እውነቱ ነው ማለት ዝም ብዬ እንደ ሌሎች ዩቲዩበሮች እንዲህ ዘይት ምናምን ዝም ብለህ እንደማገዛ ምናምን ነገር አለ በዩቲዩብ ብር አይሰራም ዝም ብሎ ማለት
ሰብስክራይብ ማድረጋችሁን እንዳትረሱ በቀጣይ ቪዲዮስ ከምንገናኝ ድረስ ይመቻችሁ